በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ በአውደ ጥናት ዘግእዝ ሰላም ጤና ይስጥልኝ። ከአውደ ጥናት በዛሬው ዕለት ልሳነ ግእዝ የጋራ ቋንቋችን በሚለው ትምህርታችን ክፍል 5 ነው የምንማረው። ባለፈው ክፍል 4ን ተምረናል። ስለ ተመሳሳይ ወይም መኩሸ ፊደላት ነበር የተማርነው። አሁንም ስለ ፊደላት ነው የምንቀጥለው። ስለዚህ በዛሬው በክፍል 5 ትምህርታችን የምንማረው የግእዝና የአማርኛ ሆሄያት ድምጽና አሃዛዊ ስያሜ የሚል ነው። በዚህ ትምህርታችን የሆሄያት ድምጽ ስንል ግእዝ ካዕብ ሳልስ የሚለው የተናባቢ ወይም የፊደላት ድምጽ ማለት ነው። አሃዛዊ ስያሜ ሲባል ደግሞ አንደኛ፣ ሁለተኛ፣ ሶስተኛ እያለ የሚሄደው ነው። አሃዝ ማለት ቁጥር ማለት ነው። ስለዚህ የሆሄያት ድምጽ ለምሳሌ ግእዝ ካዕብ ሳልስ ራብዕ ሐምስ ሳድስ ሳብዕ ይሄ ድምጽ ይባላል። የግእዝ የተለየ ድምጽ አለው። ካዕብ የተለየ ድምጽ አለው። ሳልስ የተለየ ድምጽ አለው። ስለዚህ ይሄ የሆሄያት ድምጽ ይባላል። ቢያንስ በዚህ ትምህርታችን ማለት ነው። አሃዛዊ ስያሜ ማለት ደግሞ ግእዝ ስንል አንደኛ ማለታችን ነው። ካዕብ ስንል ደግሞ ሁለተኛ ማለት ነው። ሳልስ ስንል ሶስተኛ። ትርጉሙም እንደዚያ ነው የሚሄደው። ስለዚህ አሃዝ ማለት ቁጥር ማለት ነው። አሃዛዊ ስያሜ ሲባል የቁጥር ቅደም ተከተል ስያሜያቸው ማለት ነው። ስማቸው የመጀመሪያው አንደኛ ይባላል፣ ሁለተኛው ሁለተኛ ይባላል፣ ሶስተኛው ሶስተኛ ይባላል ማለት ነው። ስለዚህ የግእዝና የአማርኛ ሆሄያት እንደ እንግሊዘኛ ሆሄያት በአናባቢና በተናባቢ የተለዩ አይደሉም። በውስጥ ታዋቂነት ቢኖራቸውም ለምሳሌ እንግሊዘኛው ኮንሶናንት የሚባሉት አሉ፣ ቫውልስ አሉ። ኮንሶናንት የሚባሉት ተናባቢዎች ናቸው። እነዚያ መሰረታዊ ፊደላት ናቸው። ቫውልስ የሚባለው ደግሞ አናባቢ ማለት ነው። ሁለቱም የተለያዩ ናቸው። ስማቸውም የተለየ ነው። ጥቅማቸውም የተለየ ነው። ተናባቢዎች አናባቢ ካልተጨመረላቸው ሊነበቡ አይችሉም። በአማርኛ ግን በውስጥ ታዋቂነት አናባቢዎች ቢኖሩም ተናባቢና አናባቢ የሚል የተለየ ፊደል የለም፣ በአካል የተለየ ማለት ነው። ስለዚህ በአማርኛና በግእዝ አናባቢ ሆሄያት የሆሄው አካል ናቸው እንጂ የተለዩ አይደሉም ማለት ነው። ይህ ማለት ምን ማለት ነው? ለምሳሌ ሳምፕል ብሎ ለመጻፍ በእንግሊዘኛ ሳምፕል በሚለው ቃል ውስጥ አራት ተናባቢ ፊደላት ወይም መሰረታዊ ፊደላት አሉ። ሁለት ደግሞ አናባቢዎች አሉ። ስለዚህ እዚህ ውስጥ ኤስ ኤም ፒ እና ኤል አናባቢዎች ማነው? ተናባቢዎች ናቸው። ኤ እና ኢ
አናባቢዎች ናቸው፣ vowels ናቸው። ስለዚህ በዚህ ቃል ውስጥ 6 ሆሄያት አሉ። 6 ውስጥ 4ቱ ተናባቢዎች ናቸው፣ 2ቱ አናባቢዎች ናቸው። ይህንኑ ቃል ሳንቀይር በአማርኛ መጻፍ ብንፈልግ ሳምፕ ብለን ጽፈዋል። ስንት ሆሄያት ሆኑ ማለት ነው? ሳ ን ፕ ኤል 4 ሆሄያት ሆኑ ማለት ነው። አሁን በውስጥ ታዋቂነት ሳ ላይ አናባቢ የሚለው ቃል 4 ሆነ ማለት ነው። በእንግሊዘኛ 6 የነበረው በአማርኛ 4 ሆነ። ይሄ ማለት የአማርኛ አናባቢዎች ከተናባቢዎቹ ጋር የተያያዙ ናቸው ማለት ነው። ሁለተኛ ምሳሌ በእንግሊዘኛ መሰለ ብለን ለመጻፍ 6 ሆሄያትን ስንጠቀም በአማርኛ ግን 3 ሆሄያትን ብቻ እንጠቀማለን። በውስጥ ታዋቂነት ግን 6 ሆሄያት አሉ በአማርኛ። መሰለ ለማለት በእንግሊዘኛ ME SE LE ነው መሰለ ለማለት። በአማርኛ ግን መ ሰ ለ 3 ፊደላት ናቸው። ይህ ማለት የአማርኛ አናባቢ የላቸው ማለት ሳይሆን አናባቢያቸው ከተናባቢዎቹ ጋር የተያያዘ የነሱ አካል በመሆኑ ነው። 23ን ነው የምናየው። ምን ይላል? አናባቢና ተናባቢ የግእዝና የአማርኛ ፊደላት አናባቢዎች ወይንም vowels እንደ እንግሊዘኛው ራሳቸውን ችለው የተቀመጡ ሳይሆኑ ከእያንዳንዱ ሆሄ ጋር የተያያዙ የሆሄው አካላት ናቸው። ስለዚህ በውስጥ ታዋቂነት ወይም በቅርጻቸው አ ኡ ኢ አ ኤ እ ኦ የሚለው አናባቢ ሆሄ አላቸው ማለት ነው። ስለዚህ በአማርኛ የአማርኛ አናባቢ አ ነው። አ ከግእዙ እየተደረቡ ያለው ማለት ድምጹ እየተቀያየረ የአማርኛ አናባቢ አ ኡ ኢ አ ኤ እ ኦ ነው። ሆኖም ግን ይህ አናባቢ በእያንዳንዱ የአማርኛ ወይም የግእዝ ሆሄ ውስጥ የተሰወረ ማለትም የተናባቢው አካል ማለት ነው። በሚከተለው ገጽ ማለትም በገጽ 24 ላይ ብንመለከት ድምጻቸውን እንደሚከተለው ይሰጣል። የግእዝ ፊደላት ድምጽና የሆሄያቱ አሃዛዊ ስያሜዎች ገጽ 24 ላይ ሀ ሁ ሂ ሃ ሄ ህ ሆ። አሁን እነዚህ 7 ፊደላት ናቸው። በእንግሊዘኛ ግን እነዚህን 7 ፊደላት ለመጻፍ ቢያንስ ስንት ተጨማሪ ያስፈልጋል ማለት ነው? ለምሳሌ ሀ ለማለት ኤች ኢን እንጽፋለን። ኤች ኤም ሊሆን ይችላል ወይም ኤች ኤ ኤች ኢ ሃ ማለት ነው። ኤች ዩ ሁ ማለት ነው። ኤች አይ ሂ ማለት ነው። ኤች ደብል ኤ የመጀመሪያው ማለት ነው። መካከለኛው ሃ ማለትም ግእዙ ሃና ራው ሃ የሚለዩት ድምጽ ነው። በድምጽ ነው የመጀመሪያው ሃ ነው። ሃ አራተኛው ሃ ረዘም ይላል። ስለዚህ 2 ኤን በማስገባት ጎተት ተደርጎ ነው የሚነበው። ሃ የመጀመሪያው አጥር ያለ ነው ማለት ነው ድምጹ። ሄን ለመጻፍ ደግሞ ኤች ኢ ወይም ኤች አይ ኢ ሄ
ህ ብዙ ጊዜ አናባቢ የለውም። ስድስተኛው የአማርኛ ፊደል አናባቢ የለውም። ሆ ለመጻፍ ደግሞ ኤች ኦ። ስለዚህ በእንግሊዘኛው ስንት ሆሄያትን ተጠቀሙ ማለት ነው? ወደ 12 ሆሄያት ያስፈልጋሉ ቢያንስ። ስድስቱ ተናባቢዎች ናቸው፣ ስድስቱ አናባቢዎች ናቸው። በአማርኛ ግን 7 ሆሄያት ናቸው። እንደተነጋገር ነው። ይሄ ማለት አናባቢ የላቸውም ማለት ሳይሆን አናባቢያቸው ከነሱ ጋር አንድ አካል ነው። በቅርጻቸው እየተለዩ ሲሄዱ ያ የምናየው ቅርጽ የአናባቢያቸው ቀጥሎ እዚያው ገጽ 24 ላይ በምሳሌ ተቀምጧል። አናባቢዎቹን እና ተናባቢዎቹንም ለማሳየት ቃላት ተቀምጠዋል ገጽ 24 ላይ። ይሄ ያው ራሳችሁ የምታነቡት መጽሐፍ ማለት ነው። የሌላችሁ ሰዎችና ኢትዮጵያ ውስጥ የምትገኙ በቅድስት ሥላሴ መንፈሳዊ ኮሌጅ እና በመንበረ ፓትርያርክ ቤተ መጽሐፍት ወመዘክር ውስጥ መጽሐፉ ስለሚገኝ እየሄዳችሁ እዚያ መመልከት ትችላላችሁ ማለት ነው። አናባቢና ተናባቢ ሆሄያትን የሚመለከት ነበር። የአማርኛና የግእዝ ፊደላት ከእንግሊዘኛና ከመሰሎቹ የሚለዩት አናባቢዎቻቸው የራሳቸው አካል ናቸው። እንደ ሌሎቹ እንደ እንግሊዘኛና እንደ ሌሎች ቋንቋዎች አናባቢዎች የተለዩ ራሳቸውን የቻሉ፣ ተናባቢዎች የተለዩ ራሳቸውን የቻሉ ሳይሆኑ አንድ ናቸው። በውስጠ ታዋቂ ግን ሙሉ በሙሉ በድምፃቸው ሌሎቹ ቋንቋዎች ያሏቸው አናባቢዎች ሁሉ በውስጣቸው አሉ። የዛሬው ትምህርታችን በዚህ ላይ ያበቃል። እግዚአብሔር አምላካችን ማስተዋሉን ያድለን። አሁንም ደግሜ እዚህ ላይ ላሳስባችሁ የምፈልገው መጽሐፉ የሌላችሁ ሰዎች እና ኢትዮጵያ ውስጥ የምትኖሩ ሰዎች በመንበረ ፓትርያርክ ቤተ መጽሐፍት ወመዘክርና በቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ መጽሐፉ ስለሚገኝ እየሄዳችሁ በመዋስም ሆነ እዚያ ሆናችሁ መመልከት ትችላላችሁ። እግዚአብሔር አምላካችን ማስተዋሉ ያድለን። መልካም ትምህርት።